የጠለፍኩ ጥበብ የሀገር ልብስሽ ቀረ ሳትለብሽው አረጀ ቢሉሽ፣ እስኪ ልጠይቅሽ በልጦ ከስፌቱ ድንገት ያለ ያየሽ ምን ይሆን ምክንያት? አማላይ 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 ብክን ያረገሽ ይላለ ወይ አማላይ Amalai, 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 Amalai.
የጠለፍኩ ጥበብ የሀገር ልብስሽ ቀረ ሳትለብሽው አረጀ ቢሉሽ እስኪ ልጠይቅሽ በልጦ ከስፌቱ ድንገት ያለ ይነየሽ ምን ይሆን ምክንያቱ አማላይ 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 ብክን ያደረገሽ ይላለ ወይ አማላይ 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 Amalai, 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 Amalai.